ጥሩ ሌሎች ተጨማሪ ጥያቄዎችም አሉ ወደ በኋላ ለምንመለስታቸው ነው የሚሆነው ስፖንሰሮቻችን አዲካ ኮሚኒኬሽን ኤንድ ኢቨንትስ እና ኢቲኤ ቱሪዝም ኮሌጅ ናቸው አዲካ ናፍቆትና ፍቅር ኮንሰርትን አዘጋጅቷል የሚካኤል በላይነት ኮንሰርት ነው የቤታችን ቅዳሜ ነው በላፍቶ ሞል የሚደረገው ዘሪቱ ከበደም በኮንሰርቱ ላይ ከሚካኤል ጋር እንደምትኖር ተናግረናል ከአስራ ሁለት ሰዓት ጀምሮ በሮች ይከፈታሉ ጥቂቶቹ በአዲካ ቢሮ ሜክሲኮ ሴፌሪያን አምበሳ ጋራዥ ፊት ለፊት እና ላፍቶ ሞል በራሱ ላይ ይሸጣል። ከዚህ በተጨማሪ ፋራናይት እና መገናኛ ሳሚ ሞባይልም እንዲሁ ትኬቶቹ ይገኛሉ። መግቢያው 350 ብር ነው፣ ቪአይፒ ደግሞ 600 ብር ነው። እንዲሁ ዋና አዘጋጁ አዲካ ኮሚኒኬሽን ኤንድ ኢቨንትስ ነው ከኤምጂ ፕሮሞሽን ጋር በመሆን። ከዚህ በተጨማሪም አዲካ የኩኩ ሰብስቤን ቻልኩበት አልበም ወደ ገበያ አምጥቷል። ቻልኩበትን አብይ አካ ነው ያቀናበረው። አሪፍ አሪፍ ሙዚቀኞች ተሳትፈውበታል፣ ገበያ ላይ ይገኛል። ሌላኛው ስፖንሰራችን ደግሞ ኢቲኤ ቱሪዝም ኮሌጅ ነው። ኢቲኤ ቱሪዝም ኮሌጅ ከአያታ ፋውንዴሽን ኮርስ ኮችና ስቴቲንግ ጋቢዮ አማዴስ ሲልቨር እና ከዚህ በተጨማሪ በሆቴልና በቱሪዝም ዘርፍ አስተማማኝ ስልጠናዎችን እየሰጠ ነው። በተለይ ደግሞ ከአያታ ዓለም አቀፍ እውቅና ነው የሚያገኙት። እዚህ ኮሌጅ ሰልጥነው ሰርቲፊኬት የሚያገኙ ተመዝጋቢዎች ማለት ነው። ሁሌም ምዝገባ አለ። የአሁኑ ዙር ምዝገባ ግን እየተጠናቀቀ ስለሆነ በጣም ነው የሚፈለገው። እንግዲህ አድራሻቸው ከዛንችስ ከዘመን ባንክ ፊት ለፊት ኦረንታ ሞል ይገኛሉ። የስፖንሰሮቻችንን መልእክት ሰምተን አንድ ሙዚቃን ጨምርና ለቀኑ ያለቶችን እንመለሳለን። 0922535358 እና 011559151 ላይ መልእክቶችን መላክ ይቻላል። የፌስቡክ አድራሻችን ለፌስቡክ 98 አንድ ምንድ የእናንተ መልእክቶች ይቀበላል። የስፖንሰሮቻችንን መልእክትና ሙዚቃ ሰምተን እንገናኛለን። አብራችሁን በናፍቆትና በፍቅር ዓመቱን ያስጀመረ ሚካኤል በላይነት በወርሃ ጥር ሙሽሪትና ሙሽራውን ፍቅር አለዋውጦ በናፍቆት ማህተም እነሆ ለኮንሰርቱ ደረሰ። የካቲት 23 በላፍቶ ሞል ናፍቆትና ፍቅር ኮንሰርቱ ተደግሷል። ሚካኤል በላይነት የካቲት 23 በናፍቆትና ፍቅር አልበም ይነግሳል። ዘሪቱ ከበደ ሌላኛዋ የመድረክ ድምቀት ናት። ከ12 ሰዓት ጀምሮ በሩ ክፍት ነው። ትኬቱን አዲካ ሜክሲኮ ሴፌሪያን አምበሳ ጋራጅ ፊት ለፊት ላፍቶ ሞል ፓራናይትና መገናኛ ሳሚ ሞባይል ያገኝ 350 ብርና ቪአይፒ 600 ብር መግቢያው። ስፖንሰር ቅዱስ ጊዮርጊስ ቢራ፣ ዋና አዘጋጅ አዲካ ከኤምጂ ፕሮሞሽን ጋር። ቱሪዝም ፖርት ካናዳ ከዓለም አቀፉ የአየር ጉዞ ማህበር አያ እውቅና በማግኘት ሀገራችን ብቸኛ የቱሪዝም በኤቲኤ ሰልጥነው ተመርቀው ሲወጡ ዓለም አቀፍ ሰርተፍኬት ከአያት ያገኙ የሆቴልና የቱሪዝም ባለሙያ ቢሆኑም ዓለም አቀፍ ተቀባይነት ለማግኘት የግድ የአያት ሰርተፍኬት ያስፈልጋል። ካናዳ በሚመጡ የትምህርት መርጃ መሳሪያዎች በመታገዝ በአያታ ፋውንዴሽን ኮርስ፣ ኤርፌርስ ኤንድ ቲኬት፣ ጋሊዮ አማዴስ እና ሴቨ እንዲሁ የተለያዩ የሆቴልና የሆስፒታሊቲ ስልጠናዎች ይሰጣል። እርስዎ ሰፊ የሥራ ዕድል ባለ የቱሪዝም ስ ዓለም አቀፍ ሰርተፍኬት ያገኛል። ካሳንቺስ ከዘመን ባንክ ፊት ለፊት ኦዳታው ላይ በ0118 95 58 96 ወይም 97 አሊያም በ0920 43 85 35 ወይም 36 ይገባል። ኤቲኤ ቱሪዝም ኮሌጅ። Life is good. Is good.